ሰላም እንኳን ወደዚህ ቻናል በሰላም መጣችሁ ዛሬም እንደተለመደው ባሪ ቪዲዮ ተመልሻለሁ ዛሬ ደግሞ ማሳያችሁ እንዴት አድርገን ስልካችን ላይ ተመሳሳይ ፋይል ስልካችን ላይ ያሉትን ፈልፍሎ አውጥቶ ሚደልትልን አፕሊኬሽን ነው ይዤላችሁ የመጣሁት አፕሊኬሽኑ ዱፕሊኬት ፋይልስ ፊክሰር ይባላል በጣም ምርጥ አፕሊኬሽን ነው እንደተለመደው የኔ ቴሌግራም ማዙካ ቲዩብ የሚል ቻናል ላይ ታገኙታላችሁ እዛ ላይ ገብታችሁ ማውረድ ትችላላችሁ ማለት ነው አፕሊኬሽኑን እንከፍተዋለን እንደምታዩት ሁሉንም አይነት ዝርዝር አምጥቶልኛል አውዲዮ ቪዲዮ ዶክመንት ኢሜጅ እና ፉል ዱፕሊኬት ስካን የሚል ሁሉም አሉ በመጀመሪያ አውዲዮን በሱ ላሳያችሁ አውዲዮ ሚሊዮን ተነኩታላችሁ ከዛም ስካን ነው ሚሊዮን ከስር ያለችዋን እንነካታለን አሁን ሰርች ማድረግ ጀምሯል ማለት ነው ምንም አይቆይም ትንሽ ሰከንድ የሚቆየው ያው እንትናችሁ ዱፕሊኬት ያለው ፋይል በብዙ በሆነ ቁጥር የሆነ ሰከንድ መጨመሩ አይቀርም እንደምታዩት አሁን ጨርሷል ከዛም ይሁሉ ፋይሎች እኔ ጋር ስልኬ ላይ ዱፕሊኬት አሉ ማለት ነው ማለትም ተመሳሳይ ፋይሎች በአንድ ስልኬ ላይ አሉ ማለት ነው እና ይሄ ደግሞ ምንም አይጠቅመንም ስልካችን ስቶሬጅ ነው የሚያጨናንቅብን ማለት ነው ስለዚህ እንደምታዩት እዚች ጋር 33 አውዲዮችና ወደ 236 ሜጋባይት ይዞብኛል ከዛም ዲሊት ሚሊዮን ተነኩታላችሁ ኦኬ አሁን ግራንት ፐርሚሽን ጠይቆኛል እንዲደሊት ፍቃድ ነው የሚጠይቀኝ ከዛ ግራንት ፐርሚሽን ሚሊዮን ተነኩታላችሁ ከዛም ወደ ፋይል ወስዳችኋል ከዛ ኤስዲ ሚሊዮን ተነኩታላችሁ ከዛም select ሚሊዮን ተነኩታላችሁ ማለት ነው ይሄው አሁን ደልቶ ሊጨርሷል ማለት ነው እንደምታዩት ኖ ዱፕሊኬት ፋይል ይላል ከዛም ባክ ትሉታላችሁ እዚህ ጋር ባክ ትሉታላችሁ ከዛም እንደምታዩት 236 ሜጋባይት ነው የደለተልኝ Sometimes like all you want to do is run Hear me out If all the things you never show There are the things I want to know Secrets But if you don't want to tell me now I guess I'll never know Losing almost all my energy It's getting hard to talk to you And I'm the only one who speaks It's all the things you never show እና ክላሲክ ኤንድ ማቴሪያል ሚላለ ክላሲክ ሚሊዮን ተነኩታላችሁ ከዛም እንደምታዩት ሪስታርት ያደርጋል ራሱ ከዛም ይሄው እንደምታዩት እንደዚህ አይነት ፔጅ ይሆናል እንደዚህ ያረጋችሁ ባሁን ባሳያችሁ መሰረት እንዳለ ማጥፋት ትችላላችሁ ማለት ነው ምንም አይነት ዱፕሊኬት የሆነ ፋይል ምንም አይነቶቹን አያይዝባችሁ ማለት ነው ከውስጥ ፈልፍሎ ነው የሚያወጣው አውጥቶ ይደልትልናል ማለት ነው ስቶሬጃችንንም አያጨናንቅብንም ማለት ነው ለዛሬ ይዤላችሁ መጥቶት ይሄን ይመስላል በቀጣይ ማሪ ቪዲዮዎችን ይዤላችሁ መለሳለሁ ይሄን ቪዲዮ ላይክ አርጉልኝ ላይክ አርጉልኝ እናም ሼርም ያርጋችሁ ይቀነስ ይጨመር የምትሉትም ነገር ካለ ኮሜንት ላይ ጻፉልኝ ለዛሬ ተሰናበትኩ ቻው እዚህ ጋር የምታዩቸውን ቪዲዮዎች ተመልከቷቸው በጣም ወሳኝና ለእናንተ ስልክ በጣም አስፈላጊ የሆነ አፕሊኬሽኖች ነው ያለው በግድ ስልካችሁ ላይ የሚያስፈልጉ ናቸው ተመልከቷቸው